እንዳትረሱ የዘመኑ ፍጻሜ በደረሰ ጊዜ ስለዚህ አሁን ዘመን ተመርምሯል ዘመኑ ፍጻሜ ነው በዛን ጊዜ ነው ኢየሱስ የሚመጣው ለምን ይህ ሁሉ ታዞ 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 መጨረሻ ላይ ሁሉ ሰው አቅም ሲያጣ አንድ ቅድም ዳኒ እያጸለየን ነበር እናንተ ገንዘብ የሌላችሁ ያለ ዋጋ ግዙ ያለ ዋጋ ብሉ ይላል ስለዚህ ሁሉ ሰው ገንዘብ ባጣ ጊዜ ወይም ጽድቅን እግዚአብሔርን ማየት ባልቻለ ጊዜ አለም በጨለመች ጊዜ ዘመኑ ደረሰ ያ ዘመን ምንድን ነው ሰው አልችልም ያለበት ዘመን መጣ በዛ ዘመንም አዳኙ ሲመጣ የመጣበት አላማ የእግዚአብሔር ፈቃድ በእጁ ይከናወናል የእግዚአብሔር ፈቃድ ደግሞ ቅድም እንደነገርኳችሁ አለምን ማዳን ነው አለምን ለማዳን አንድ መጣ አዳኙም መጣና እንደዚህ ያለ የእግዚአብሔር ፈቃድ በእኔ ትከናወናለች ወይም ደግሞ ዮሐንስ ወንጌል ምዕራፍ 8 ላይ ዮሐንስ ወንጌል ምዕራፍ 8 ላይ ዮሐንስ ወንጌል ምዕራፍ ስምን ቁጥር 28 ስለዚህ ኢየሱስ እንዲህ አለ የሰው ልጅ ከፍ ከፍ ባደረጋችሁት ጊዜ ያ ያልኩት እርሱ እኔ እንደሆንኩ አብ ያስተማረኝን እንደምናገር በራሴ ፍቃድ ምንም እንደማላደርግ ታውቃላችሁ የላከኝ እርሱ ነው ከእኔ ጋር ነው ምንም ጊዜ የሚያስደስተውን ስለማደርግ ብቻዬን አይተወኝም ይህን እንደተናገረ ብዙዎች በእርሱ አመኑ ከራሴ አሁንም አንዳች ነገር አላደርግም የማደርገው በዚህ ዘመን በመጣውበት ዘመን የእሱን ፍቃድ ለመፈጸም ነው የመጣሁት ኢሳያስ እንዳትረሱ የእግዚአብሔር ፍቃድ በእጁ ተከናወናለች መጣና አሁንም ከራሴ አንዳች ነገር አላደርግም በዚህ ዘመን የመጣሁት የላከኝን የእርሱን ፈቃድ እንዳደርግ ነው አሁን ይህንን ሁሉ ነገር ከራሳችን ጋር ሪሌት እናድርገው ያለነው የላከንን የእርሱን ፍቃድ እንድናደርግ ነው ከዛ ኢየሱስ ክርስቶስ ስለ ኃጢአታችን መስዋት እንደሚሆን ተናገረ በራሱ ፍቃድ የአብን ፍቃድ አከናወነ ፍቃዱ የእሱ ነው በራሱ ፍቃድ ነው ነፍሱን ለእኛ የሰጠን ነፍሱን ለወዳጆቹ የሰጠው ይህንን የአብ ፍቃድ በፈቃዱ ፈጸም ዛሬም እግዚአብሔር በእኔና በእናንተ ውስጥ የሚፈቅደው ነገር አለ ግን የእሱን ፍቃድ እኔና እናንተ በፈቃዳችን እስካልፈጸምን ድረስ ባለፈው እንደነገርኳችሁ እግዚአብሔር ገንዘብ አለው ገንዘቡ እኔና እናንተነን ለመግዛት ግን አቅም ያጥረዋል ለምን የእግዚአብሔር ገንዘብ እኔና እናንተ በፈቃዳችን ካልሆነ ለምን ህያው ነፍስ ያለን ስለሆንን ፍቃድ ያለን ስለሆንን ግን አሁንም እግዚአብሔር ሰው አለው ምን አይነት ሰው መሰላችሁ የእግዚአብሔርን ፈቃድ በዚህ ዘመን ምን ሊያደርግ እንዳለ አውቆ ልክ እንደ ክርስቶስ ራሱን ለእግዚአብሔር ፈቃድ የሚሰጥ ለስራ የሚሰጥ ቅድም እንደነገርኳችሁ ልጅነታችን የማይሻር ጉዳይ ነው አደል እግዚአብሔር ልጆቹ አድርጎናል በክርስቶስ ጠርቶናል አክብሮናል አጽድቆናል የራሱ አድርጎናል የራሱ ካደረገን በኋላ በእኔና በእናንተ ሊገዛም ደግሞ ይፈልጋል ይህም ሪያሊቲ ነው ይሄም እውነት ነው ግን ወደዚህ እውነት የምንሄደው መቼ ነው ስንበስል ነው ልጅነታችንን እስካልሻርን ድረስ ሁል ጊዜ በክርስቶስ ጸድቅ ያለው እሱ እውነት ነው ጸድቀን ባለፈው ዘፍጥረትን አይተናል እግዚአብሔር አብርሃምን ጠራውና ባረከው ባርካለሁ መባረክ ብቻ አይደለም ለበረከት አደርግሃለሁ አዛብ ሁሉ የምድር አዛብ በአንተ ይባረካሉ አሁንም የምድር ሁሉ አዛብ በእኔና በእናንተ ይባረካሉ ለምን የምድር ጨዎች ነን ስለዚህ አሁን እግዚአብሔር ሲነግረን ተጽዕኖ ታመጣላችሁ ሲል ራሳችንን ማዘጋጀት አለብን እንደ ቤተ ክርስቲያን ኢየሱስ ክርስቶስ ፈቃዱን ሰጠና የሰጠኝን ሁሉ ፈጽሜ አከበርኩ ምንም ነገር የሰጠኝን አንተ አሳይመንት በመጣበት ኢየሱስ ክርስቶስ በ33 ዓመት ተኩል በምድር ላይ እንደኖረ የመጽሐፍ ቅዱስ አዋቂዎች ይናገራሉ ከዛ መካከል ደግሞ ሶስት ዓመት ተኩሉ የአገልግሎት ዘመን ነው በዚህ ዘመን ግን የሰራው አንድ ነገር ነው የእሱን ፍቃድ ፈጸመ አንድም ቦታ የራሴን ነገር አላደርግም አንተ የላከኝን ምን እንደሆነ ተረዳዋል የላከኝን ነገር ሁሉን ነገር አንድ ሳላስቀር ፈጸምኩና አከበርኩ ልክ ጳውሎስ እንዳለው አሁን ሩጫውን ጨርሻ ለምን የላከኝን እያንዳንዱን ነገር ፈጸምኩኝ ጨረስኩኝ ስለዚህ ከዚህ በኋላ እንደገና የክብር አክሊል ተዘጋጅቶልኛል የመጨረሻውን ኢንድ ሪዛልቱን አይቶ ደምድሞ አያችሁ ልክ ከፍ ስንል በማቹሪቲ ወይም ደግሞ በመንፈሳዊ ነገር እያደግን ስንመጣ የምናስበው ስለ ሚሽኑ ነው እግዚአብሔር በእኛ ውስጥ ስለሚሰራው ነገር ምክንያቱም ልጅነታችንን ጠንቅቀን አውቀናል ጻድቅ እንደሆንን አውቀናል በክርስቶስ እግዚአብሔር ለእኛ ያለውን ዓላማ አውቀናል በህይወት እንድንነግስ አውቀናል አሁን ደግሞ ይህ ህይወት የሚቀመስ ነው ለዚህ ነው ዮሐንስ ሲናገር ስለ ኢየሱስ እኛ አሁን የምንጽፍላችሁ ቴስት ያደረግ ነው ለምን ህይወት ተገልጧል ኢየሱስ ተገልጦ አረ ለብቻው አይደለም የሚኖረው አልፎ ለሁሉ ሆኗል ከዛም አልፎ ደግሞ ህይወትን ለሁላችን ሰጠን አሁን የምናወራው ኢየሱስን እንደ ተረት አይደለም ኢየሱስ ለእኛ ተረት አይደለም ህይወት ተገልጦ ነዋል አሁንም ግን እዛ ላይ አይቆምም እኛም ይህን ህይወት ሪፍሌክት እናደርጋለን ኢየሱስ ቀኝ ተቀመጠ የሰራው ነገር ሁሉ እንዳልኳችሁ ሁሉን ስራ ፈጽሜ አከበርኩ ይህንን ስራ ፈጽሞ ካከበረ በኋላ ግን ማቴዎስ ምዕራፍ 28 ላይ አንድ ቃል እንመልከት ሁሉን ነገር ሰራ ኢየሱስ ማቴዎስ ምዕራፍ 28 ቁጥር 18 ኢየሱስ ከሞት ከተነሳ በኋላ ነው ከቁጥር 16 ጀምሮ አይተን ብናየው ከዚያም 1 11 ደቀ መዛሙርት በገሊላ ወዳለው ኢየሱስ ወዳመለከታቸው ተራራ ሄዱ ባዩት ጊዜ ሰገዱለት ጥቂቶች ግን ተጠራጠሩ ኢየሱስም ደቀ መዛሙርት ወዳሉበት ቀርቦ እንዲህ አላቸው ስልጣን ሁሉ በሰማይና በምድር ተሰጥቶኛል ከሙታም በተነሳ ጊዜ ነው ስልጣን ሁሉ ማለት የአብን ፍቃድ ጠንቅቆ ፈጽሞ ጨርሷል ፊልጵስዎስ ምዕራፍ ሁለት በዚህ ምክንያት እግዚአብሔር ያለልክ ከፍ ከፍ አደረገው ከስምም ሁሉ በላይ ያለውን ስም ቤት ምክንያት በመታዘዙ ምክንያት አ ከዚህ በኋላ አለ ጉልበት ሁሉ ለዚህ ስም ይንበረከካል ምላስ ሁሉ አ ምንም የሚቀር ስልጣን የለም ለምን በመታዘዙ ምክንያት የራሱን ፍቃድ ሳይሆን የአብን ፍቃድ በመፈጸሙ አንድ ነገር ከራሴ አላደርግም ሁሉን ነገር ከአንተ ሰምቻ አደርጋለሁ አንተ የምታስበውን ሀሳብ እኔ ፈጽምልሃለው በዚህ ምክንያት እግዚአብሔር ያለ ልከፍ ከፍ አደረገው አሁንም መጣና ስልጣን ሁሉ ፕሬዝ ጋድ ትዚላቸኋል እዛ ማቴዎስ ምዕራፍ አ ላይ ነው ወድቀ ብትሰግድልኝ ሰግድልኝ የዓለም ስልጣን በኔ ናቸው አለ ግን አሁን ኢየሱስ ተቀብሎታል ስልጣን ሁሉ በምድር በሰማይም ለሌ ተሰጠኝ ደስ የሚለው እዚህ ጋር አይቆምም? ያንን ስልጣን ምን እንዳደረገው ልንገራችሁ ስለዚህ ሂዱና እያለ ያለው ይህንን ስልጣን መልሼ ለእናንተ ሰጥቻቸዋል እዚህ ጋር የሚያወራው ስለ ቤተ ክርስቲያን የቤተ ኦቶሪቲ ስልጣን ነው የሚያወራው ስለዚህ ሂዱና ህዝቦችን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው ያዘዛችሁንም ሁሉ እንዲጠብቁ እያአስተምሯቸው ስለ ሌላው ስለ መሆን ነው የሚነግረን ሀሳቤን ውሰዱና ነገሯቸው በቃ እኔ ልብ ውስጥ ያለውን ነገር አሁን መንገር ትችላላችሁ ለምን ስልጣን የተሰጠኝን ስልጣን ለእናንተ ሰጥቻችኋለሁ ደስ የሚለው እስከ ዓለም ፍጻሜ እኔ ከእናንተ ጋር ነ እስከ ዓለም ፍጻሜ እንዴት ሆኖ ነው ከእኛ ጋር የሆነው ኤፌሶን ምዕራፍ አንድ ከቁጥር 16 ጀምሮ ከአስራአምስት ጀምሮ ባነበው ደስ ይለኛል ስለዚህ በጌታ ኢየሱስ ለኤፌሶን ቤተ ክርስቲያን የተጻፈው ስለዚህ በጌታ ኢየሱስ ስላላችሁ እምነት ለቅዱሳን ሁሉ ስላላችሁ ፍቅር ከሰማውበት ጊዜ አንስቶ በጸሎቴ እያስታወስኳችሁ ስለ እናንተ ምስጋናን ማቅረብ አላቋርጥም የክብር አባት የሆነውን የጌታችን የኢየሱስ ክርስቶስ አምላክ ይበልጥ እንድታውቁ የጥበብና የመገለጥ መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ እንዲሁም በእርሶ የተጠራችሁለት ተስፋ ይህም በቅዱሳን ዘንድ ያለው ክቡር የሆነው የርስቱ ባለጠግነት ምን እንደሆነ ታውቁ ዘንድ የልቦናችሁ አይኖች እንዲበሩ በቤተ ክርስቲያን ውስጥ ያለውን ክብር ነው የሚናገር ቤተ ክርስቲያን ወደዚህ መገለጥ በመጣች ቁጥር ያለው የርስት ክብር ባለጠግነት በቅዱሳን መካከል ወይም በቤተ ክርስቲያን ውስጥ ነው የሚናገረው ስለዚህ ይህንን አሁን የሚሆነው የክብርን አባት እያወቅን ስንመጣ ስለ ወንድሞቻችን ስለ እህቶቻችን ያለው ነገር ይበራልናል ከዛ ቁጥር 19 ለእኛ ለምናምነው ከሁሉ በላይ ታላቅ የሆነውን ኃይሉን ስልጣን በምድር በሰማይም ተሰጠኝ ይህን ስልጣን ሰጠችሁ ከሙታን ከተነሳ በኋላ ነው በሰማያዊ ስፍራ በቀኙ ሲያስቀምጠው የታየው ነው የተቀመጠው ከግዛት ከስልጣን ከኃይልና ከጌትነት እንዲሁም በአሁኑ ዘመን ብቻ ሳይሆን በሚመጣው ዘመን ቢሆን ሊሰየም ከሚችለው ስም ሁሉ በላይ ነው የኢየሱስ ስም እግዚአብሔር ሁሉን ከእግሩ በታች አስገዛለት እግዚአብሔር ስንቱን የት አስገዛለት ከእግሩ በታች አስገዛለት ለቤተ ክርስቲያንም በማንኛውም ነገር ላይ ራስ አድርጎ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ እንዴት እሱ ራስ ሆነ እርሷም ሁሉን ነገር በሁሉ ረገድ የሚሞላ የእርሱ ሙላት የሆነች አካሉ ናት ሁሉን ከእግሩ በታች አስገዛለት ስልጣንን ኬት ከእግሩ በታች ኢየሱስ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ አሁን አንድ ፒክቸር አይታያችሁም ራስ አካል እግር ያለው ስለዚህ ኢየሱስ ክርስቶስ በቤተ ክርስቲያን እስከ ዓለም ፍጻሜ ከኔና ከእናንተ ጋር የሆነው እሱ ራስ ሆነ እያንዳንዳችን የአካል ክፍሎችንን አካል አይደለንም ስንገጣጠም አካል የሚለውን ማንነት አየን እግዚአብሔር ያኔና እናንተን ያለ ኢየሱስ አያየንም ኢየሱስን ያለኛ አያየው ለምን የተከፋፈለ አካል አይደለም አንድ አካል ምን ራስ ያለው አለቃ ያለው መሪ ያለው አሁን በቤተ ክርስቲያን በኩል ቅድም ስለ እስራኤል ህዝብ አይተናል አይደል በእስራኤል ህዝብ አማካኝነት በአንድ ኔሽን ሀሳቡን ይፈጽም ነበር አሁን ደግሞ በምድር ላይ ላለችው በዚህ በጨለማው ላይ ብርሃንን እንድታበራ ቤተ ክርስቲያንን በምድር ላይ ሾማት አሁን አንዳንድ ጊዜ ይሄ ነገር እስካልገባን ድረስ በቤተ ክርስቲያን ውስጥ ያለው ስልጣን በቤተ ክርስቲያን ውስጥ ያለው ኃይል በቤተ ውስጥ ያለው ክብር ሊገባን አይችልም ለምን ቤተ ክርስቲያንን እንደ አንድ ማህበር እናያታለን ግን እግዚአብሔር ማህበርን አይደለም የሚሰጠው ስልጣን ያላት ኃይል ያላት ምን አይነት ኃይል ኢየሱስ ስልጣን ከዚህ በኋላ በሰማይና በምድር ተሰጠኝ እንግዲህ ወደ ህዝብ ሁሉ ሂዱ ስለዚህ አሁን ማንንም ህዝብን ማግኘት አይችልም እግዚአብሔር በዚህ ዘመን እስካላወቅን ድረስ አሁንም በዚህ ዘመን እግዚአብሔር አካል ይፈልጋል ግን አሁን አካል ሲፈልግ አብርሃምን እንዳየው ወይም ደግሞ ኖን እንዳየው አይደለም የሚያየው አሁን የሚያየው ቤተ ክርስቲያንን ራስ የሆነው ኢየሱስን ብቻ አይደለም ብዙ ብልቶች አንድ ላይ ሆነው አካል የሚባለው በዚህ አማካኝነት አሁንም እግዚአብሔር አንድ ሀሳብ አለው። አለምን በክርስቶስ መጠቅላል መጀመሪያ ከኖ ጊዜ ወይም ከአዳም ከውድቀት በኋላ ኢየሱስን ማምጣት የሚል አጀንዳ ነበረው ኢየሱስ የሚመጣበት ዓላማ ለእኛ ለእናንተ ህይወት እንዲሆንን ወይም ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ኢየሱስ ደግሞ መጣና እኔ ይህንን ሐሳብ አስፈጽመዋለዋል ምን ለሰዎች ሁሉ መስዋዕት የሚሆን በመሆን ራሴን በፈቃዴ ለአብ ሀሳብ ራሴን አስገዛለዋል ኦኬ ተገኘ ምን መስዋዕቱ እግዚአብሔር እኔና እናንተን አይደለም መስዋዕት ያደረገው ኢየሱስን መስዋዕት አደረገ አሁን ይህንን ደግሞ ይህንን ጨለማ ዓለም በብርሃን መውረስ ይፈልጋል ቅድም እንዳልኳችሁ ጥቂት ብርሃን ነው የታየው አንድ ብርሃን እነዛን ሰዎች አፈራና ሄደ እነሱ እንዳልኳችሁ ማጆሪቲ መሆን አይጠበቅባቸውም። ምድርን ሞሏት አሁን ለዚህ ነው እንደ ጳውሎስ ዘመን አንልም እግዚአብሔር ዘመንን ሰጥቶናል ቤተ ክርስቲያን ግን ካልነቃች ምናልባት የግለሰብ አስተሳሰብ ተጽዕኖ ግን የግል ተጽዕኖ ነው የምናመጣው እግዚአብሔር ግን በቤተ ክርስቲያን በኩል አለምን በክርስቶስ መጠቅለል ራስ በሆነው እንዴት ነው ምድርን የምንገዛው ሁሉን ከግሩ በታች አስገዛለት ስለዚህ አሁን እዚህ ጋር በተጽዕኖ የመጨመር ዓመት ሲባል እስከ ዓለም ፍጻሜ ከእናንተ ጋር ከዚህ ቃል ጋር ኮቨናንት አለ ተጽዕኖ ማምጣት እንችላለን ምን ተጽዕኖ ተጽኖ እግዚአብሔራዊ ተጽዕኖ ማምጣት እንችላለን ስለዚህ እንደ ቤተ ክርስቲያን እንቁም እግዚአብሔር በቤተ ክርስቲያን ውስጥ በአካል ውስጥ የሚያስተላልፈውን መልእክት በዚህ አልፎ አሁን ነቢያቶችም ያሉት በቤተ ክርስቲያን ሁሉ ነገር ድምፅ ወይም ደግሞ ህግ ከጽዮን ይወጣል ከቤተ ክርስቲያን ይወጣል ለምድር ሰላም እናንተንን ያለን ለቤታችሁ ሰላም እናንተን ያላችሁት ለከተማው እና ያለን ለምን እግዚአብሔር ቤተክርስቲያንን ሾሟታል ከዚህ በኋላ የአንድ ሰው አመለካከት አይደለም መሆን ያለበት የቤተክርስቲያን አመለካከት እግዚአብሔር በቤተክርስቲያን አያችሁ ልክ የበሰልን ስንመጣ ወይም ደግሞ ጠቢብ ስንሆን አንደኛ እግዚአብሔር ዘመንን የሚዋጀው በቤተ ክርስቲያን አማካኝነት ለዚህ ነው በቅዱሳን መካከል ያለውን የርስት ክብር ባለጠግነት ምን እንደሆነ እንድታውቁ እስካላወቅን እስካልበራልን ድረስ በቤተ ክርስቲያን ያለውን ክብር እስካላወቅን ድረስ በዛ ውስጥ ያለውን ብለሲንግ አንካፈልም ሌላም ሰው አናካፈልም ስለዚህ አሁን ቤተክርስቲያን ድምፅ ናት የማ ድምፅ ምስላችሁ የእግዚአብሔር ድምፅ አሁን መግዛት ሲፈልግ እሺ የሚል የሚታዘዝ የኢብሮምን ፋሚሊ ያገኘ ከዛ ውስጥ እንደ ግለሰብ አንዱን ኔኔ ግን ኔኔ አስተዋጽኦ ምንድን ነው እግዚአብሔር በቤተ ክርስቲያን ውስጥ ምን አስቀምጧል ለዚህ ነው ብዙ ልዩ ልዩ ጥበብ እግዚአብሔር በቤተ ክርስቲያን ውስጥ አስቀመጠ ለምን ለገዢ ለስልጣን ለሚባል ለአለቆች ሁሉ የሚያልፍ የቤተ ክርስቲያን ጥበብ ብቻ ነው አለምን ለመዋጥ የሚሆን ጥበብ ከቤተ ክርስቲያን የሚወጣ ነው ስለዚህ የሚቀጥለው ዘመናችንን እንድንዋጅ እንደ ቤተ ክርስቲያን ማሰብ አለብን እግዚአብሔር ባለፈው ሳምንት ብያቸኋለሁ በእኔና በእናንተ ገንዘብ ያስባል አረን በቀላሉ ያቆባ ሰባትን ማየት እንችላል እግዚአብሔር የሆኑን ሰው ማብላት ይፈልጋል እዛ ባለፈው ስንቶቻችሁ እንደነበራችሁ ሰውየው መጥቶ እየመሰከረ ነበር በቃ እናንተ እነዛን ህፃናቶች ማብላት ስትጀምሩ እኛም ኢንስፓየር ሆንንና እነሱ የማያውቁት ከሆነ ቦታ መጠው እነዚህ ልጆች ማብላት ከቻሉ እኛ ለምን ከደሞዛቸው የተወሰነ ነገር አድርገን አናደርግም አሉ ስለዚህ ብርሃንነታችን እየተገለጠ ነው ማለት ነው ስለዚህ እነዛን ልጆች ማብላት እግዚአብሔር ሲያስብ እኔና እናንተን ነው የተጠቀመው መቶ ልጆች አሁን ገና የሚበሉ ብዙ ሺ ሊሆኑ ይችላሉ የእግዚአብሔርን እውነት የእግዚአብሔርን ብርሃን ለማብራት ለብዙዎች እየጠበቀ ያለው እኔና እናንተን ነው አሁንም እግዚአብሔር ሰው ይፈልጋል ስለዚህ ልክ እንደ ኤርሚያስ እኔ ጻነኝ ብላቴና ነኝ ማለት ከራሳችን አልፈን እግዚአብሔር በቤተ ክርስቲያን ምን ሊያደርግ ይወዳል እግዚአብሔር በእኔ ገንዘብ ምን ሊገዛ ይፈልጋል እግዚአብሔር በእኔ እጅ ማንን ሊፈውስ ይፈልጋል እግዚአብሔር በእኔ አንደበት ምን ነገር መንቀል ይፈልጋል አሜን ስለዚህ ከዚህ በኋላ የቤተ እንደ ቤተ ክርስቲያንም ማሰብ አለብ ቤተ ክርስቲያን ብዙ ድምፅ አላት ለምድር የሚሆን ድምፅ አላት ከዛ ቤተ ክርስቲያን ደግሞ አልፋ ስለ ምድር ደግሞ ታስባለች የሚቀጥለው ሳምንት እሱ እንመለከታለን እንደ ኔሽን ደግሞ እንዴት ማሰብ አለብን ለኔሽን የምታስፈልጊው አንቺ ነሽ ለቤተ ክርስቲያንም አንቺ ነሽ ለራሳችሁም ህይወት እናንተ ናችሁ ስለዚህ እንደ ግል አስባለሁ እንደ ቤተ ክርስቲያን አስባለሁ እንደ ምድር አስባለሁ ይህንን ዘመን ለመዋጀት ይህንን የወደቀውን ጨለማውን አለም እንደ ግል ብርሃን ነኝ እንደ ቤተ ክርስቲያን ደግሞ ተነሺና አብሪ ተብሏል አበራለው ለምድር ደግሞ እግዚአብሔር የላከው ቤተ ክርስቲያንን ነው ለዚህ ነው አሁንም ኤክስፔክት እያደረገ ያለው እግዚአብሔር ብዙ ሰዎች መችለት ነው ከአባባ ጋር ስለ አንድ ነገር እያወራን አንድ ሰው ስለ ቢዝነስ የሆነ የቢዝነስ ሚቲንግ ነበርና በጣም ደስ የሚል ነገር ተናገረ የክርስቲያን ህብረት ነው እና የነጋዴዎች ሶስት ነገሮች መርሆች ተናገረ ከዛ በኋላ ለአባባ ሼር አድርጌው መጨረሻ ላይ ከአባባም የተማርኩትን ልንገራቸው ሰውየ ምናለ የመጀመሪያው ቢዝነስ እንደ ክርስቲያን ኢንተግሪቲ ነው አለ ከቢዝነስ ውስጥ ኢንተግሪቲ ስታወጡ ወይም ደግሞ በቀላል ምሳሌ የሰጠን ከቂቤ ውስጥ ኢንተግሪቲውን ስታወጡ ሙዝ ይቀራላል። ብዙ ሰዎች ሙዝ ቀላቅለው ስለሚሸጡ ማለት ነው ሁለተኛ ደግሞ በጣም ትጋት ነዋል ሶስተኛ ጀነረሲቲ ወይም ደግሞ ማካፈል አንድ አማኝ እንደ ፕሪንስፕል ማሰብ ያለበት በኢትዮጵያ ውስጥ ከጥናቱ ማለት ነው ለጀኔሬሽን የሚያልፍ ሀብት ያለው ሰው የለም ወይም እዛው ለትውልድ ይሄ ነገር ግማሽ የኢትዮጵያን ህዝብ መግብ ተብሎ እስከዛ በታሪክ አልሰማን ለምንድን ነው ገንዘብ በጨመረ ቁጥር ግሪድ ነው የሚበዘዋል በጨመረ ቁጥር ስለ ራሱ በቃ እያለ ፍርሃትን አድርጎ ስለ መሰብሰብ ያስባል ስለዚህ መጨመረ ያለንን ነገር መስጠት ያለንን ነገር ለመስጠት ደግሞ አለ ኔቸራችንን ማወቅ አለብን ያለ ኔቸር እንታገለዋለን እንጂ አይ ልክ እንደዚሁ ነው አሁን የምላችሁ ነው የምድር ለውጥ ቤተ ክርስቲያን ለምን እኛ ኔቸራችን ተለውጡ ስናስብ እውነት ነው የምናስበው የሆነ ነገር አድርገን ስለምናገኘው ነገር አይደለም የምናስበው በዛ ነገር ውስጥ ስለሚጠቀመው ትውልድ ነው የምናስበው ስለዚህ ለቤተ በጣም ከዛሬ ከምታስቡት በላይ ቫሉ እንዲኖራችሁ ወደ ቤተ ክርስቲያን መመጣታችንን ወይም ደግሞ መሰብሰባችንን ከመቼውም በላይ ማጠንከራችንን ሌላ ደግሞ በቤተ ክርስቲያን ውስጥ ማገልገል ማለት እግዚአብሔር እድል ሰጥቶናል ሰዓት ሰጥቶናል በዚህ ዘመን ብዙ ነገር መስራት እንችላለን ለሌት መምጣት እንችላለን አዳር ማደር እንችላለን አቅም አለን ጉልበት አለን ዘመኑ የኛ በብዙ ነገር ማድረግ እንችላለን በዚህ ዘመን ሚስ ካደረግን ዘመኑን አልዋጀን እንደ ቤተ ክርስቲያን አላሰብን ግን ጥሩ ላይፍ ልንኖር እንችላለን እግዚአብሔር በእርግጥ በኔና በእናንተ እንዲሰራ ካልፈቀድን ድረስ መስራት አይችልም እግዚአብሔር እንዴት እንደሚያሳዝን ነገርያቸዋል መስራት እየፈለገ አይ አልፈልግም ካልኩት እሺ ሌላውን የሚቀጥለው